ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ሁን። የተከበራችሁ ተመልካቾቻችን እንደምሰነበታችሁ። እንግዲህ ዛሬ ስደትን በተመለከተ እንግዳ ጋብዣለሁ። የስደት አስከፊነት፣ ስደት ስንት አይነት ስደት እንዳለ፣ መቼ እንደተጀመረ ማብራሪያ ይሰጡናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ እናመሰግናለን ጥሪያችንን አክብረው እዚህ ድረስ ስለተገኙ። እንግዲህ ስደትን በተመለከተ ማብራሪያ ሊሰጡን ተገኝተዋልና በቅድሚያ እስቲ ስምዎንና የስራ ዘርፎን የአገልግሎት ዘርፎን በዛውን ያስተዋውቁ። ስሜ መዝገበ ጥበብ ልሳነ ወርቋሴ ይባላለሁ። የማገለግለው ወይም የስራ ዘርፌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር በሚገኘው በኤረር በር ምስራቀ ጸሐይ ቅዱስ ዑራኤል ቤተክርስቲያን የመጽሐፍ አዲስ ኪዳን ትርጓሜ መምህር ነኝ። የቦታውም ሊቀ ጠበብት ነኝ። በዘመናችን ያለውንም ጭምር ስደትን በተመለከተ ነው እና እንግዲህ ውይይታችን። እስቲ ስለ ስደት ከማውራታችን በፊት ስደት የሚለው ቃሉ በራሱ ትርጉሙ ምንድን ነው ይላሉ? ስደት የሚለው ስርወ ቃሉ ተሰደደ፣ ተባረረ፣ ተበተነ ከሚል ቃል ነው የምናገኘው። ስደት የሚለው መባረር፣ መሳደድ፣ ከሀገር፣ ከወገን፣ ከአዝማድ፣ ከተወለደበት፣ ካደገበት፣ ከሚወደው አፈር እየፈጨ ዝርዝር እየቀጨ ውሃ እየተራጨ ከሚያውቀው ምድር መለየት ማለት ነው። መነሻ ቃሉም ግዕዝ ነው። ተሰደ፣ ተባረረ፣ ወጣ፣ ሄደ፣ ተበተነ ማለት ነው። ስለዚህ ስደት ማለት መባረር፣ መለየት የሚለውን ትርጉም ይሰጠናል። ጥሩ። ይሄ ከሆነ አሁን ስደት ብዙ አይነት ስደት ይኖራል ብዬ ገምታለሁ እና ስንት አይነት ስደት አለ ብለን ነው የምናስቀምጠው? ስደት እንግዲህ ብዙ አይነት ስደት ነው ያለ። ግን ስደት ጠቃሚ የሆነ ስደት ሊኖር ይችላል፣ ጎጂ የሆነ ስደት ሊኖር ይችላል። ስለዚህ ሁለት አይነት አለ ብለን በሁለት ከፍለን ማየት እንችላለን። የመጀመሪያው ነገር ከስሩ ውሃ ከጥሩ እንዲሉ አበው፣ ስደትን የምናየው የምናገኘው ከቀዳማዊ አዳም እና ከእናታችን ከሔዋን ከአባታችን ከአዳም ነው የምንነሳው። አዳምና ሔዋንን እግዚአብሔር ከአራቱ ባሕርያት አምስተኛ ባሕርይ ነፍስን ፈጥሮ ልጅነትን ሰጥቶ በገነት አስቀመጣቸው ይላል። በገነት ሲያስቀምጣቸው የታዘዙት ትእዛዝ አለ፣ የተቀበሉት ሕግ መመሪያ ነበረ። ስለዚህ ያንን ሕጉን የመጀመሪያው ተሰዳጅ አዜ መንጦላይት ቅርበ እግዚአብሔር ለእግዚአብሔር ቅርብ ተጠሪ የነበረ መንጦላይቱን የሚጋርድ የእሳቱን መጋረጃ መንጦላይት እሳቱን በዓለመ መላእክት የነበረው ሳጥናኤል ነው። ሳጥናኤል የተሰጠውን ማዕረግ ትቶ አምላክ ሆናለሁ ሲል ከነበረው ከክብሩ ከማዕረጉ ወደዚህ ዓለም ወይም ወደ እንጦርጦስ ክብሩን አጥቶ አመስግን ቢሉት አመስግኑኝ፣ ፍጡር ነህ ሲሉት ፈጣሪ ነኝ ሲል እንዲሁም ፈጠርኳችሁ ብሎ ነበር። ያን ጊዜ ወርዷል ማለት ነው። ከክብሩ ከማዕረጉ ተሰዷል የነበረውን። ከዚህ በኋላ አዳም መቶኛ ነገድ ሆኖ ኢየሩሳሌም ሰማያዊትን እንደሚወርስ በአርአያ እግዚአብሔር በአምሳለ እግዚአብሔር ወሶበ እያይኮትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ እማይ ወእመሬት እምነፋስ ወነድ ሰባ ዘማሪ ይላል። ከእሳትና ከነፋስ ፈጥሮ አላመሰግንም ብትል በአንተ ፈንታ በአንተ ቦታ ገብቶ ያንተን ማዕርግ ያንተን ሹመት ያንተን ክብር ተቀብሎ የሚያመሰግን ሌላ ተፈጠረ ይላል። ከአራቱ ባሕርያት ወሶበ እያይኮትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ
ምንፋስ ወነድ ማይወመረት ሰባ ዘማሪ ከአራቱ ባይሪያት የሚያመሰግን አዳም ተፈጠረ ይላል። አዳም ተፈጠረና በገነት ገብቶ የተደላደለ ንጉሳ ምድር ሆኖ ማለት ነው። የምድር ንጉስ የሁሉ የፍጥረታት ሁሉ የበላይ ሆኖ ስም ያወጣላቸው እየተገዙለት እየሰገዱለት ኖሩ ይላል። ስለዚህ በሱ እንደገባ የሚያውቅ ዲያብሎስ በአዳም ላይ በጠላትነት ተነሳ ዘመተበት። ሂዶ ንጉሰ ምድር የነበረውን ንጉሰ ሰማይ ተሆናለ ብሎ ያሐሰት ንጉሰ ምድር ነው አዳም። ሰላም ለከ ኦ አዳም ንጉሰ ምድር ወሰማይ አለው። ተው እኔ ንጉሰ ምድር እንጂ የሰማይ ንጉስ አይደለሁም። የሄደው እንግዲህ ሁልጊዜም እንደምንማረው በእባብ ተጭኖ ነው ሄደ። በእባቢቱ አምሳል አብሮ ነው በሷ ገብቶ ተገብቶ ነው ሄደ። በልሳነ ከይሲ በስጋ ከይሲ ተሰውሮ በልሳነ ከይሲ ነው ይሄንን አንደበት ያቀረበው ወይም ንግግር ያቀረበው ለአዳም ማለት። ስለዚህ እኔ የምድር ንጉስ እንጂ የሰማይ ንጉስ አይደለሁም ብሎ ሲመልሰው ሄዶ ደግሞ ይዋንን ሰላም ለኪ ንግስተ ምድር ወሰማይ የምድርና የሰማይ ንግስት አላት። ይህን ጊዜ ተቀበለችው ይላል። ከዚያ በኋላ አትብሉ የተባሉትን በሉ። አትብሉ የተባሉትን ሲበሉ በሞተ ስጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶባቸው ወደ ምድረ ፋይድ ወረዱ ነው የሚለው። እንግዲህ ይሄ ስደት ነው። ገነትን ይሃል ቦታ እግዚአብሔርን ይሃል ጌታ ማጣት፣ ከዝማሬው ከአገልግሎቱ መለየት፣ አትብላ የተባለው መብላት፣ አታድርግ የተባለውን ባደረገ ቁጥር የሰው ልጅ ስደት ነው። ስደቱ ከማን ነው ሲባል የነፍስም የስጋም ስደት ነው። በነፍስ ከገጸ እግዚአብሔር፣ በስጋ ካደገበት ከተወለደበት ከሚያውቀው ከተግባባው ምድር መለየት ማለት ነው። ስለዚህ አዳምና ሔዋን መጀመሪያ ተሰደዱ። ወደየት? ወደ ምድረ ፋይድ። ከዚያ በኋላ እሾህ ይብቀልብህ፣ አሜከላው እሾሁ ይውጋህ ብላ በሀፈ ገጽከ ወጥተ ወርደ ነደ በርደ ላብህ ወዝህ ተንጠፍጥፎ ሰርተ ብላ ተባለ ማለት ነው። ስለዚህ ያውቃት የነበረችውን ያዳ ገነትን አጣ። የገነትን ልምላሜ፣ የገነትን ፍሬ፣ የገነትን መዓዛ፣ መዓዛ ገነትን፣ ልምላሜ ገነትን፣ ያን ሁሉ አጥቶ አዳም ተሰደደ ማለት ነው። ሲሰደድ ከገነት ከቦታው ከፈጣሪ ከአምላኩ ጋር ተለይቷል ማለት ነው። ስለዚህ ሁለት አይነት ስደት አለ ለማለት ነው። ስለዚህ በስጋውም በነፍሱም ተሰዷል እንላለን። በስጋውም በነፍሱም ነው የተሰደደ። ደራሲው ምንድነው ያለ? አባ ያዕቆብ አንቲ ውእቱ ተስፋሁ ለአዳም አመይሰደድም ገነት። ከገነት በተሰደደ ጊዜ፣ ከገነት በወጣ ጊዜ፣ ከገነት በተባረረ ጊዜ፣ ከገነት በተለየ ጊዜ ተስፋው አንቺ ነበርሽ ነው ያላት። ምክንያቱም አዳም አትብላ የተባልኩትን በልቼ ፈጣሪን አጣው ገነትን አጣው እያለ አልቅሷል። መቶ ዓመት ወበከ የአዳም ምዕተ ዓመተ፣ መቶ ዓመት አለቀሰ ነው የሚለው አዳም ማለት ነው። ባለቀሰ ጊዜ መስዋዕት ሰውቶ ብዙ ንስሐ ገብቷል፣ ብዙ አልቅሷል፣ ብዙ የተለያየ መከራ ደርሶበታል። በስደት ውስጥ መከራ አለ። ስለዚህ ስደት የሚለው ብዙ በውስጡ እምቅ ወይም ጥልቅ የሆነ መከራ ያለበት ነው ማለት ነው። ስለዚህ አዳም ያለቅስ ነበረ፣ ሔዋንም ታለቅስ ነበር። ከባለቤቱ ከሔዋን ጋር ሁሉ ተጣልቷል። በተሰደደ ጊዜ አንቺ ነሽ ያሰደድሽኝ ሲላት መልአኩ ቅዱስ ገብርኤል መጥቶ የት ናት ባለው ጊዜ አየለችም። በአይነ መዓት ማለት በቁጣ አይን አይቷት ሂዳ ተሰውራው ነበረ። ሂዳ አምጣት ያለስቷ አትታረቅም። ህይወት እሷን እንዴ ምን ህይወቴ ናት ገዳዬ ናት እንጂ የምትገለኝ ናት እንጂ ከፈጣሪ ያጣላችኝ ገነትም ያሳጣችኝ እያለ አዳም አልቅሶ ነበር። ነገር ግን ሂዶ አመጣት ነው የሚል። ከዚያ በኋላም ወደ ሱባኤ ገብተው ነበር ባህር ውስጥ። ከዚያም መጥቶ እንደገና ያጥንተ ዲያብሎስ ጥንተ ጠላት ዲያብሎስ ገነትን ያሳጣው ጠላት ሁልጊዜም ይከተላል። ውጡ ተብላችኋል፣ ምሯችኋል ብሎ ያሰት ወር ያወራቸው አዳም አልቀበልም ብሎ ነበር፣ ሔዋን ተቀበለችው። ወጡ። ከወጡ በኋላ እንደገና ወስዳቸዋለሁ አለ። መላከ ብርሃን ነኝ ብሎ ነው የቀረባቸው። በኋላ ግን መላከ ጽልመት ነኝ፣ እኔ እኮ የጨለማው መላክ ነኝ፣ ጥንተ ጠላታችሁ ጋርዳኤል ነኝ ሲናቸው ደንግጠው ወደቁ፣ በድንጋይ መታቸው። ያን ጊዜ ነበር እንግዲህ መስዋዕት ሲያቀርብ አይ በሩቅ ቃል ደም ወይም በሩቅ ስጋ ደም ዓለም አይድንም፣ አንተ የምትድነው የአብ አካላዊ ቃል በተዋህደው በስጋው ቃል ደም ነው የምትድነው ብሎ በአምስት ቀን ተኩል ከልጅ ልጅ ተወልጄ
በቀራንዮ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ባለው ጊዜ ይችን ተስፋ ይዞ ነበር አመሰደድም ገነት ለአዳም ተስፋው አንቺ ነሽ ከገነት በተባረረ ጊዜ ተስፋው አንቺ ነሽ ብሎ ይነግራታል ማለት ነው። የመጀመሪያው ስደተኛ ዲያብሎስ ነው። ዲያብሎስ ደግሞ ዱ አሳዳጅ ሆኗል። ስለዚህ ስደትን በሁለት ከፍለን ልናየው እንችላለን ማለት ነው። ስደት ምንሻውን አይተናል። ጥቅሙና ጉዳቱ ምንድነው? እሱን ሊነቱን بنመለከት በአዲስ ኪዳን ምንድነው የሚለው? ከናንተ አስቀድመው የነበሩ ነቢያትን ለምቅድሚያከም ሰደድዎሙ ከናንተ አስቀድመው የነበሩ ነቢያትን አሳደዋቸዋል። ስለዚህ ስለስሜ ብትሰደዱ ስለስሜ ብትባረሩ ስለስሜ ብትጠሉ ዋጋ ይኖራቸዋል ብሏቸዋል ለሐዋርያት። ሐዋርያትን ወደዚህ ዓለም ሲልካቸው ሆሩ ወመሃሩ ውስተ ኩሉ አጽናፈ ዓለም በእግራችሁ ሂዱ በአንደበታችሁ አስተምሩ መስክሩ በሕይወታችሁ መስክሩ ብሎ ሲልካቸው ከእናንተ አስቀድመው የነበሩ ነቢያትን ሰደዋቸዋል ብሎ ተናግሯል። ስለዚህ ነቢያት ስደተ ነቢያት የነቢያት ስደት አለ። ያ የነቢያት ስደት ዋጋ ነበረው ክብር ነበረው ይወርዳል ይወለዳል እያሉ አስተምሯል። ወይም ገና ሳይወርድ ሳይወለድ በተስፋ በመጽሐፈ መንፈስ ቅዱስ በመንፈስ ቅዱስ መጽሐፍ እየተገለጸላቸው ሲናገሩ ነበር ርደቱን መወለዱን። እንደውም ስለ ክርስቶስ ልደት ስለ ልደቱ ብቻ ሳይሆን ስለ ስደቱ ነብዩ ኢሳይያስ ወይወርድ ውስተ እግዚእነ ውስተ ምድረ ግብጽ ተጽዕኖ ዲበ ደመና ቀሊል በደመና ላይ ተጭኖ ወደ ምድረ ግብጽ ይወርዳል ብሎ ስለ ክርስቶስ ስደት ተናግሯል አስቀድሞ ማለት ነው። ስደቱን ወደ ምድረ ግብጽ እንደሚሄድ እንደሚሰደድ በኋላ ደግሞ ከምድረ ግብጽ እንደሚመለስን ነብዩ ሆሴ እምግብጽ ጸዋዕክዎ ለወልዴ ልጄን ከግብጽ ጠራሁት ብሎ ይናገራል ማለት ነው። ስለዚህ ያን ስደት ተሰደውታል ያን መከራ ተንግላተውታል። ሐዋርያትም ደርሶባቸዋል። ምንድነው የሚለው? የሐዋርያት ሥራ ምዕራፍ 8 ላይ በኢየሩሳሌም በነበረችው ቤተክርስቲያን ታላቅ ስደት ሆነ ይላል። ታላቅ ስደት ሆነ እንግዲህ መበታተን ነው። አብረው ስብሐተ እግዚአብሔር እያደረሱ መስዋዕት እየሰዉ ጸሎት እየጸለዩ ዝማሬ እየዘመሩ ይኖሩ በነበረበት ጊዜ ያን ጊዜ በኋላ ነዋይ ሩይ ተብሎ የተሾመው ብርሃን ዓለም ቅዱስ ጳውሎስ አሳዳጅ ነበር ያሳድዳቸው ነበር። ስለዚህ ጥቅም አለው። ለምን? ስለ ጽድቅ ስለ ሃይማኖት ስለ እውነት ብለው የተሰደዱ ሰዎች በመማር በማስተማር በመናኔ በሃይማኖት የሚሰደዱ ሰዎች ዋጋ አላቸው ማለት ነው። ዋጋቸው ከሱ ጋር ነው። ለምን ተሰደደኒ? የሚሰደድ አብሯቸው ይሰደዳል ማን? ኢየሱስ ክርስቶስ። አብሯቸው መከራውን ይቀበላል ማን? ኢየሱስ ክርስቶስ። አብሯቸው ይራባል። ያ ተሰዶ የነበረውን የነሱ የነቢያትን ስደት ተሰዶታል። የሐዋርያትንም ስደት ተሰዶታል። አሁንም የሚሰደዱትንም ተሰዶላቸዋል ኢየሱስ። ኢየሱስ ስዱድ ተስፋሆሙ ለስዱዳን። ኢየሱስ ስደተኛ ነው ለስደተኞችም ደግሞ ተስፋ ነው ይላል። ስለዚህ ስደት ዋጋ አለው በየት? በሰማያዊቱ ሀገር። በነገራችን ለሁላችንም ስደተኞች ነን። ብርሃን ዓለም ቅዱስ ጳውሎስ ምንድነው የሚለው? ወለነሳ ሀገር እንደ ዘውስተ ሰማይ። የኛ ሀገራችን በየት ነው ማለት ነው? በሰማይ ነው። ይሄ ማለት በዚህ ምንድነን? ስደተኞች ነን። ያው ጣባያችን ስለከፋለስ ማማ ብለን ነው እንጂ ሁሉም የሰው ልጅ በዚህ ዓለም ሲኖር ስደት የሱ አይደለምማ። ተፈጥሮ ነው ያገኘነው እንጂ አልፈጠርነው ምድርን። ሰማይን ተዘርግቶ ነው ያገኘነው እንጂ የኛ አይደለም። ፀሐይንም እየወጣ ነው ያገኘነው አይደለም እንዴ? ክረምትና በጋ እየተፈራረቀ ነው ያገኘነው እንጂ የኛ አይደለም። ስለዚህ የኛ ካልሆነ ደግሞ እኛ ምንድነን ማለት ነው? ስደተኞች ነን በዚህ ዓለም ማለት ነው። የኛ ሀገራችን በሰማይ ነው ነሚለው ማለት ነው። እንግዲህ ይሄንን ካል አሁን መሰደዱ ያስፈልገበት አሁን ትልቁ ነገር እንዳሉት በሃይማኖት መስተዋትነት ስናይ ቀደም እንዳሉት በመንፈስ ቅዱስ መስተዋትነት እነሱ ይሄን አድርገዋል አግኝተዋል አባቶቻችን። አሁን እኛ ደግሞ ምን ሰደድበት መንገድ አሁን በተለይ ባሁን ዘበን ያለው ነገር ስደቱ ከሃይማኖት አቋያ ይሄንን ብለን ካል ለስራ የሚወጡ ስደተኞች አሉ። እንጀራ ፍለጋ የሚወጡ ስደተኞች አሉ። ሌላም እንደዚሁ። ስለዚህ መሰደዱ አሁን ያስፈልገበት ትልቁ ጥቅም ከሁለቱም አቋያ ስናየው እንዴት ነው? መልካም። እንግዲህ ስለ ጽድቅ የሚሰደዱ አሉ፣ ስለ ወርቅ ደግሞ የሚሰደድ ሰው ይኖራል። የኛ አባቶች የተሰደዱት ስለ ጽድቅ ነው።
እንዲሁም እንደ ሀገራችን እንደ ኢትዮጵያ ታሪክ ስለ ጽድቅ ብለው ከሌላ ቦታ ወደ ኢትዮጵያ ይመጣሉ። ስለ ጽድቅ ብለው ሳቱ ቅዱሳንን ስናይ ወደዚህ ምድር መጥቷል። ለምን? ለጽድቅ ነው የመጡት። ለምናኔ ነው የመጡት? ለጸሎት ነው የመጡት። እምነቱን ለማስፋፋት ነው የመጡት። ገዳማትን ለመመስረት መጥተዋል አባቶቻችን ማለት ነው። አሁን ደግሞ ትውልዱ ስለ ወርቅ፣ ስለ ዳቦ፣ ስለ እንጀራ፣ ስለ ተለያየ ነገር እንግዲህ ህጋዊ ስደት ሊኖር አለ፣ ህገወጥም ስደት አለ። ህገወጥ ዝም ብሎ እንዲህ ተሽሎክልኮ የሚሄደው፣ ህጋዊው ደግሞ ይሄ ደርሶኛል እንዲህ ሆኖልኛል እያለ እየተደሰተ ይሄዳል። ግን ስደት ነው ሁሉም። ስለዚህ ይሄ ማለት አንዳንድ ሰዎች ፍትሃዊነትን ሲያጡ፣ ሰላም ሲያጡ፣ አሳዳጆቻቸው ሲበዙ፣ ይልቁንም ከስደተኛው ይልቅ አሳዳጁ ነው አሁን ዋናው። አሳዳጅ አለ በተለያየ ቦታ በተለያየ ጊዜ በተለያየ ስራ የሚያሳድድ አለ። ያ ሰው ስደቱን ለማረፍ ወይም ሰላሙን ለማግኘት ስደትን ሊመርጥ ይችላል። በተለያየ ከሚያያቸው ከሚሰማቸው ከሚደርስበት ከሚያገኘው አማራጭ ሲጠፋ ሊሰደድ ይችላል ማለት ነው። ነገር ግን አሁን የስደት እንዴት መፍትሄው ሊመጣ ይችላል እንዴት ሊሆን ይችላል ከተባለ እንደ ቤተ ክርስቲያናችን አስተምሮ ባሉበት ሆኖ እግዚአብሔርን መጠየቅ ነው። እግዚአብሔርን ይዞ እግዚአብሔርን ተማጽኖ በጸሎት በሃይማኖት በትግስት ብዙ ጊዜ ስደት ከምን ይመነጫል ይባል ተስፋ ከመቁረጥ ሌላውን የበለጠ አድርጎ ለማየት ከማየት አካባቢን መጥላት። ነገር ግን አሳዳጅ ከበዛብህ አሁን ቤተክርስቲያኒቱን ቀደም ሲል ያሳድዷት ነበር ቤተክርስቲያኒቱን ማለት ነው። በማሳደድ ቤተክርስቲያኒቱን እናጠፋለን ወይም እንጨርሳለን። ግን ቤተክርስቲያን በተበተነች ቁጥር እየሰፋች ትሄዳለች። እንደው እንደገና እየበዛች እየበረከተች ትሄዳለች። ለምን? በውስጧ ማን ስላለ ነው ሲባል ኢየሱስ ክርስቶስ አለ አብሯት ይሰደዳል። ብርሃን ዓለም ቅዱስ ጳውሎስን በፊት ሳውል ተብሎ እያሳደደ ሳለ አዋርያትን ሲያሳድድ ለምን ትሰደደኝ? ለምን ታሳደደኛለህ? ለምን ታባረረኛለህ ነው ያለው። የሚሰደዱ የነበሩት ግን እነማን ናቸው ስንል አዋርያት ናቸው። ወይም የምትሰደደው ማን ነበር ሲባል ቤተ ክርስቲያን ናት። ስለዚህ አሁን አሳዳጁ ማንን ነው የሚያሳድድ ካል የሰውየውን ፈጣሪ ጭምር ነው። ስለዚህ በአርአያ እግዚአብሔር በአምሳለ እግዚአብሔር መጋቢው ራሱ እግዚአብሔር ነው። የሰው የሆነ ይሄ እኔ ነው የሚባል ነገር የለውም የሰው ልጅ። ስለዚህ በዚህ ላይ አንዱ ተሰዳጅ፣ አንዱ አሳዳጅ፣ አንዱ ገዳይ፣ አንዱ ተገዳይ የሚሆንበት ምንም የለም። ስለዚህ ሰው ካለማወቁ ብቻዬን እኖራለሁ እየመሰለው፣ ብቻዬን እወጣለሁ እገባለሁ እየመሰለው ብቻውን ይሆን ዘንድ አግባብ አይደለም የሚለው ለባልና ለምሽት ብቻ አይደለም፣ ለማይበራዊ ህይወት ነው። ለማይበራዊ ህይወት፣ ለማይበራዊ ኑሮ፣ ለስራ፣ ለመኖር በራሱ ሰው ከሰው ጋር ነው የሚኖረው። ዋናው ምንድን ነው ከተባለ ስደት የሚበዛው የሚበረክተው ከእግዚአብሔር ስንለይ ነው፣ ከእግዚአብሔር ስንርቅ ነው። አምልኮቱን፣ ጸሎቱን፣ ውዳሴውን ስናቋርጥ የሚያደርሰውንም የሚጸልየውንም ስናሳድድ እኛም ተሰዳጆች እንሆናለን። እኛም ለጊዜው የኖረ ይመስለዋል የሚያሳድደው እንጂ ውሸቱን ነው፣ እሱም ስደተኛ ነው ለማለት ነው። አንድ ሰው ዲቪ ደረሰው ብንል ያው ያለ ስለሆነ ዲቪ ከዲቪ ውጪ ደግሞ እንደዚሁም ራሳችን የምንሰደድበት እንጀራ ፍለጋ የምንሰደድ ደግሞ እንኖራለን እና ምናልባት ያኛው ዲቪ ደርሶት የሄደው ለስራ ነው የሄደው ብዬ አስባለሁ እንደኔ። ይሄኛው ደግሞ ችግር ገጥሞት ነው የተሰደደው እና ሁለቱን አንድ አይነት ብለን እናስብ እንችላለን። መልካም እንግዲህ ሰው አገሩን ከወደደ አገሩን የሚወድ ከሆነ የሀገር ፍቅር የሚባለው የወገን ፍቅር የሚባለው ካለ በየትኛውም አጋጣሚ አይሄድም፣ አይሰደድም። ምንም ወርቅ ቢነጠፍለት ወርቅ ሊያስደስት አይችልማ። ወርቅ ሲደፉ እኮ አየን ሰዎቹ፣ ወርቃቸው እንደማያድናቸው ወርቃቸው እንደማያስደስታቸው አይተውታል። ሰው ግን የሚሄደው ደስታ አለ እየመሰለው ነው። በፍጹም ይሄ እንደውም መከራ ነው። የማያውቁት ቦታ ላይ፣ የማያውቁት ባህል ላይ፣ የማያውቁት የተለያየ ነገር አለ። ስቃይ ስቃይ። ምናልባት ይሄ የሚበላው የሚጠጣው የሚለበሰው ሊኖረው ይችላል፣ ግን ያ ደስታ ሊፈጥር አይችልም። የደስታ ምንጩ ህሊና ነዋ። ህሊና ተጠሪነቱ ደግሞ ለእግዚአብሔር ነው። ህሊናን የሚዳኘው እግዚአብሔር ነው። ስለዚህ እውነት ህሊናቸው ቢታይ እነዚህ ሰዎች ደርሶናል ብለው
ፈንድቀው ተደስተው የኖሩት ትክክለኛ ደስታ ነው ሊባል አይችልም። ስለዚህ ከባድ ነው። በደስታ ውስጥም ስቃይ አለ። እረፍት አልባ እንዴ ባለመነጋገር ባለመናገር ውስጥ ጩኸት አለ። ለእንጀራ ብለው የሚሰደዱት አጥተው ነጥተው በሃይማኖትም ካንዲቱ ቢያስተዳዳችሁ ሂዱ ይላል። ለማይሰደዱክሙ ወሰዛቲ ያገር ጉዩ ወስተካለይታ ካንዲቱ መንደር ወይም ካንዲቱ አካባቢ ቢያስተዳዳችሁ ሂዱ፣ የእግዚአብሔር አገሩ የእግዚአብሔር ምድሩ አያልቅምና ተሰደዱ ይላል። ለእንጀራም ቢሆን ማለት ነው። ስለዚህ ይሄን እንግዲህ ምድር የእግዚአብሔር ስለሆነች ነው። አሁን ምድር በመላው ወሃበ ምድር ለይጓለም ያውንም ምድርን ለሰው ልጆች ዙፋን አድርጎ ሰጥቷቸዋል። ከተጠቀምበት ተስማምቶ ጥሮ ግሮ እንዲበላ ለሰው ልጅ ተሰጥቷል። ሰማይ እንደ ድንኳን ምድርን እንደ ዙፋን አድርጎ ለሰው ልጅ ዘርግቶለታል ማለት ነው። ስለዚህ ስደት ከሚጠቅመው ይልቅ እንደ ስጋ አይን በአይነ ስጋ ወይም የስጋዊ ስደት የምንለው ከሚጠቅመው ከሚያስደስተው ይልቅ ጉዳት አለበት። በጣም ጉዳታል። እውቀት ሊመስል ይችላል ግን ውድቀት ነው ያለበት። እድገት ሊመስል ይችላል በሌላ ገር መሄድ፣ በፍጹም ውሸት ነው። ባይናገረው ነው እንጂ ውርደት ነው። ጥሩ። እስቲ እንደው ወደ መጨረሻው ከመሄዳችን በፊት ትላንትና በአባቶቻችን ዘመን ኢትዮጵያ ስደተኞችን ተቀባይ ነበረች። አባቶቻችን ስደተኞች የስደተኞች ተቀባይ ነበሩ። ዛሬ በተቃራኒው ደግሞ ኢትዮጵያውያን በተለያየ መንገድ በብዙ አይነት ስደት እየተሰደዱ ውሃ ውስጥ ገብተው የትም የቀሩ፣ ባህር የገቡ የትም የቀሩ አሉ፣ አውሬ የበልቷቸው የትም የቀሩ አሉ፣ በረሃ ላይ የቀሩ ሰይፍ የበላቸው፣ እናት ከነ ልጇ በአደባባይ እሳት ሲበላት ተመልክተናል። እንደው ይሄ ከምን አኳያ ነው ብሎ ይላሉ። እንግዲህ ትናንት ኢትዮጵያ የስደተኞች መጠጃ ናት፣ መጠለያ ናት። ኢትዮጵያ የእግዚአብሔር አምባ፣ የእግዚአብሔር ሀገር። መስቀሉ ከመምጣቱ በፊት ኢየሱስ ክርስቶስ ከመሰቀሉ ወደዚህ ዓለም ከመምጣቱ መስቀሉ ከመሰራቱ የድህነት መስቀል ከመሆኑ በፊት የመስቀል አርማ ያለባት የመስቀል ተራራ ያለባት ምድር ናት ኢትዮጵያ። ሀገረ እግዚአብሔር ከሚያሰኛት አንዱ ይሄ ነው። ስለዚህ ኢትዮጵያን ሰዎች ፈልጓት ነበረ። ምንጯን፣ ዛፏን፣ ተራራዋን፣ ኮረብታዋን፣ ውሃዋን ሁሉ እየፈለጉ ይመጡ ነበር በጥንቱ ኢትዮጵያውያን ማለት ነው። ትቀበል ነበር እሷም እጇን ዘርግታ። ኢትዮጵያ እጇን ወደ እግዚአብሔር ዘረጋለች ሲባል በእግዚአብሔር ስም የመጣውን የእግዚአብሔር እንግዳ ነው ብላ የምታስተናግድ የምታለምድ ምድር ናት። ዛሬ ደግሞ ተገልጧል። አሁን እንግዲህ ለምንድን ነው የዛሬው ስደት እንዴት በረታ፣ እንዴት ሰፋ፣ እንዴት ተስፋፋ፣ እንዴት በረከተ ከተባለ ሰላምን አለማግኘት ነው። የሰው ልጅ ከእንጀራ ይልቅ ከሚበላው ከሚጠጣው ከሚለብሰው ይልቅ ሰላምን ይፈልጋል። ሰላምን ይፈልጋል። ሰላምን ደግሞ በስደት ሊገኝ አይችልም። ነነዌ የዳነችው ነነዌ እንደምትጠፋ ተነግሯቸው ነበር። ትልቅ ከተማ ናት። ወደ የሌላ ቦታ አልተበታተኑም። እዚያችው ነው ነነዌ ሆኖ ነው የጸለዩት። ስለዚህ እንደውም ስላልገባን ነው ይመስለኛል የምንሰደደው። ስላልገባን ሌላ ቦታ ሰላም አለ፣ ሌላ ቦታ እረፍት አለ ይመስለናል። እንዴት ነው ቢሰደድ አካል ወዚህ አለ፣ እናት አለች፣ አባት አለ፣ እህት አለች፣ ወንድም አለች። እንዲሁም የበለጠ እረፍት ነው የሚነሳው። ስለዚህ ሰላሙን መንገድ እዚሁ ነው መፈለግ ነው። ዛሬ የሚሰደድ ዛሬ ሌላ ቦታ የሚመኝ ካለ ከዚህ ሆነን ለሰላም መቆም፣ ሰላምን ልክ እንደ መስቀሉ ቆፍረን ማውጣት። ሰላምን መሻት እንጂ መሰደድ መድኃኒት ሊሆን አይችልም። ዛሬ ለምንድን ነው ሌላ ቦታ ሄደን ሰላም እናገኛለን ብለን የምንመኝ? ከዚህ ቦታ የሰላም ሰው መሆን ያለብን ውሉደ ሰላም፣ የሰላም ልጆች፣ የሰላም ፈላጊዎች፣ የሰላም ተከታዮች መሆን ያለብን ሁላችንም በያለንበት ማለት ነው። ስለዚህ ዛሬ ኢትዮጵያ የዛሬውን ያደረገውና የጥንቷ ኢትዮጵያ ወይም የትናንትናይቱ ኢትዮጵያ ሌሎቹን ዕዳ የምታስታርቅ፣ ሌላ ቦታ እኮ ተምረው አሜሪካ ሄደው ተምረው ኑሩ ሲባሉ በፍጹም አናደርገውም ነው የሚሉ አሉ። ዛሬም ከሞት የተረፉ ከጥላ ያረፉ። ዛሬ ደግሞ ተማርም አልተማርም አወቅም አላወቅም መሄድ ሁሉም ይፈልጋል። አይደለም። ለምን እዚህ ሆነን ነው ሰላማችን መፈለግ ያለብን? ሰላም ያለ ከእግዚአብሔር ነው። ሰላም ያለ የራሱን ሰላም ሲሆን ሌላውም ሰላም ይተርፋል ማለት ነው። ስለዚህ ኢትዮጵያ የእግዚአብሔር ሀገር ናት። አቡነ ተክለ ሃይማኖት በገድላቸው ምን ይላል መሰለዎት? ወደ ኢየሩሳሌም ይመላለሱ ነበረ እና ፈጣሪያቸውንም ይጠይቁ ነበር። ኢየሩሳሌም መኖር ነበር የሚፈልጉት። እግዚአብሔር ግን ኢትዮጵያ ሂድ፣ ክፍልህ ኢትዮጵያ ናት፣
አንተ ሞኛ ተመላለስ ይላቸዋል። አንድ ሰክል በያመቱ በያመቱ ሌላ ቦታ በጽርቀው ይለምድ ያለ ወይ አላቸው። አይ አይለምድ። ስለዚህ አንተም ክፍለ ዚያችንና ዚያችን ላይ ተቀመጥ ኢትዮጵያ ላይ ተቀመጥ ብሎ መለሳቸው ነው የሚል ወደ ኢትዮጵያ ነው የሚመራቸው። አሁን አብተ ማርያም ይርፈልገው ነበር ኢየሩሳሌም። ተክላይማኖት ደግሞ አቡነ ተክላይማኖት ደግሞ ደብረ ሊባኖስ እንዲቀበሩላቸው ይፈልጉ ነበር። ይተሰጣቸው ቃል ኪዳን ስለነበር ማለት ነው። ይሄ መቅሰፍት ይወረርሽኝ የተለያዩ መቅሰፍቶችን እንደሚያድኑ ቃል ኪዳን ተሰጥቷቸው ስለነበር ስለዚህ እሳቸው ኢየሩሳሌም መሄድ ይፈልጋሉ። በኋላ ግን ደብረ ሊባኖስን ኢየሩሳሌም አድርግልሃለሁ ነው ያላቸው። ይሄ ማለት ቅዱሳንን እንኳን ሌላ ቦታ እንዲሰደዱ አያደርጋቸውም እግዚአብሔር። ከዚያው ከሀገራቸው ከበቀሉበት ላይ እንዲያፈሩ እንዲያለመልሙ ቃል ኪዳኑን ያበዛላቸው እንጂ ሌላ ቦታ እንዲሄዱ አልፈቀደላቸውም። እዚሁ ነው ተመለሱ ወደ ክፍለ ኢትዮጵያ ናት። አጽምህ እዚሁ ነው የሚሆነው፣ ደምህ እዚሁ ነው የሚሆነው፣ ቃል ኪዳኔም ከዚሁ ነው የሚሆነው። እስከ ለተምጻ ድረስ ልጆቹ እንደ ሰማይ ኮከብ በስተው ይኖራሉ ብሎ ወደ ኢትዮጵያ ነው መለሳቸው እንጂ እና ሙሴን ታሪኩን እንደምናውቀው በስደት የነበሩ እስራኤላውያን ምድረ ግብጽ ላይ ነው የተወለደ። ያደገው ደግሞ በጥበብ እግዚአብሔር ወልደ ወለተ ፈርዖን የፈርዖን የልጅ ልጅ ተብሎ ከተጣለበት መጥቶ አግኝታው ማለት ነው ቤተ መንግስት ነው ያደገ። በኋላ ግን የእስራኤልን ግፍ ሲመለከት ግብጻዊ እብራዊን ሲገለው ሲያይ በኋላ ለእብራዊው ተዳርቶ ወጣ። ለምንድን ነው አለና የአበባ ምንጣፍ ያለበትን የንጉሥ ልጅ ተብሎ ተከብሮ የሚኖርበትን ቤት ጠብ ርግፍ አድርጎት ወደ ኢትዮጵያ ነው መጣ የሚለው። ተሰደደ። በነፍሱ ስለጠገበ ማለት ነው። በስጋው ረሃብን መረጠ፣ በስጋው ማለት ነው። በነፍሱ ግን የእግዚአብሔርን ቃል እናቱ ተመግበው ስለነበር የእንበረን ባለቤት ዮካብድ ማለት ናት ወደ ኢትዮጵያ መጥቶ ዮቶር ጋር ተጠግቶ ነው የኖረ። ከጥንት ገና በብሉይ ኪዳን ሁሉ ኢትዮጵያ የግፈኞች መጠጊያ፣ ሰላም ያጡት ሰላም የሚያገኙባት፣ የተራቡ የሚበሉባት፣ ማንም የማይለይባት ምድር እንደነበረች ይልቁንም መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። በጣም ማመሰግነው መምህር። እስኪ አሁን ይሄ ከሆነ እንግዲህ ስደት በአሳዳጆች ተነስቷል፣ በራሳችንም እንሰደዳለን፣ በሌሎችም ምክንያት እንሰደዳለን። እንግዲህ በዚህ በተለያየ መንገድ ስደቱ ግን ይከናወናል እና እነዚህን ሁሉ አሁን የስደቱ መንገድ ለመዝጋት ለማቆም ምንድን ነው ማድረግ ያለብን ይላሉ? እንግዲህ የስደቱን መንገድ ለማቆም ሰው የእግዚአብሔር ሰው መሆን አለበት። መጀመሪያ ከሃይማኖትም በፊት ሰው ሰብእናውን ማክበር አለበት። ሰብእናውን ሰው መሆን በራሱ ሰው መሆን አለበት። ሰው መሆን ከቻለ ሰውነቱ እንደሚበርደው ሌላውን እንደሚበርደው ካሰበ እንደሚርበው ሌላውንም እንደሚርበው ማሰብ አለበት። ባለቅኔ እንዲህ ይላል፣ ቀትለ ሰብና ያቺ እምቀትለ ጸላኢ፣ ቀትለ ሰብና ያቺ እምቀትለ ጸላኢ፣ አምጣነ ዳዊት ይክይለ እምቀትለ ርሱ ዘውስጥ። ቀትለ ሰብና ይበልጣል፣ ጠላትን ከመግደል ራስን መግደል ይበልጣል ይላል። ራስን መግደል ያቺ ይከፋል፣ ጠላትን ከመግደል ራስን መግደል ይከፋል። አንድ ሰው ሊገል ሲሄድ መጀመሪያ የሚገድል ሰብእናውን ነው፣ ራሱን ማለት ነው። ራሱን ነው የሚያጠፋው። ራሱን ካላጠፋ ሰው መግደል አይችልም ማለት። እስቲ ራሱን ማጥፋት ማለት ሰብእናውን መርሳት፣ ሰው አይደለም ብሎ የአውሬነትን ጠባይ መላበስ፣ ጭካኔ የጭካኔ መንፈስ በውስጡ ማንገስ፣ በቃ የሰውነትን ተራ መተው። ትልቁ ስደት ከእግዚአብሔር ፊት እንዳንሰደድ ነው። ትልቁ ስደት እግዚአብሔርን እንዳናጣ ነው። ትልቁ ድህነት እግዚአብሔርን ማጣት ነው። እግዚአብሔርን ያጣ ሰው ድሃ ነው። ከእግዚአብሔር የተሰደደ ሰው መመለሻ የለውም፣ ቦታ የለውም። እግዚአብሔርን ይዞ የተሰደደ ግን ይመለሳል። እግዚአብሔርን ይዞ ሰው የወደቀ ሰው ግን ይነሳል። ከዚህም ሆኖ ስደተኛ ሰው አለ። ኢትዮጵያ ውስጥ ሆኖ የኢትዮጵያ ስደተኛ፣ ከቤተ ክርስቲያን ውስጥ ሆኖ የቤተ ክርስቲያን ስደተኛ ሊኖር ስለሚችል ከስደት እንድንመለስ ስደቱን ባርኮልናል ኢየሱስ ክርስቶስ። ተሰዶ አልቀረም፣ እሱም ተመልሷል። በስደቱ ደግሞ ኢትዮጵያን ረግጧታል፣ ባርኳታል። ስለዚህ ሀገራችን ኢትዮጵያን በጽኑ ሰላም እንዲጠብቅልን እያልኩ ስደተኞችም ደግሞ ተስፋ ሳንቆርጥ በንስሐ በትዕግስት በጸሎት ሆነን እግዚአብሔርን እየጠየቅን ወደ ሀገራችን እንገባ እመኛለሁ። ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።